ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ ደግሞ ኪፒንግ ኢን ታች ከሰዎች ጋር በመንለያይበት ጊዜ በቃ አትጥፋ፣ እንጠያየቅ፣ እንደዋወል፣ ደውልልኝ፣ እደውልላለሁ ስንል በእንግሊዝኛ እንዴት መግለጽ እንዳለብን እናያለን። ቪዲዮን በጣም እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። እንጀምር። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ቪዲዮንም ከወደዳችሁት ላይክ አድርጉ። ኮል ሚ ፕሊዝ፣ ደውልልኝ እባክህ። ኮል ሚ ፕሊዝ፣ ደውልልኝ እባክህ። ጊቭ ሚ ኤ ኮል፣ ደውልልኝ። ጊቭ ሚ ኤ ኮል፣ ደውልልኝ። አይ ዊል ኮል ዩ ቱሞሮ፣ ነገ እደውልልሃለሁ። ነገ እደውልልሃለሁ። አይ ዊል ኮል ዩ ቱሞሮ፣ ነገ እደውልልሃለሁ። I will call you later. I will call you later. ኋላ እደውልልሃለሁ። ኋላ እደውልልሃለሁ። I will give you a call. እደውልልሃለሁ። እደውልልሃለሁ። Page me in the I will call you. ምስኮል አድርግና እደውልልሃለሁ። Page me in the I will call you. ምስኮል አድርግና እደውልልሃለሁ። I will call you later. ኋላ እደውልልሃለሁ። I will give you a call. እደውልልሃለሁ። እደውልልሃለሁ። Call me when you get there. Call me when you get there. እዛ ስትደርስ ደውልልኝ። እዛ ስትደርስ ደውልልኝ። Let us keep in touch. እንገናኝ፣ እንጠያየቅ። Let us keep in touch. እንገናኝ፣ እንጠያየቅ። Call me when you get there. እዛ ስትደርስ ደውልልኝ። በሜሴጅም እንደዚህ መጻፍ ትችላላችሁ። Let us get in touch. Let us get in touch ከመጀመሪያው ጋር ትንሽ ይመሳሰላል። እንገናኝ፣ አንጠፋፋ ለማለት። Keep in touch with me. Keep in touch with me. ጠይቀኝ፣ አትራቀኝ። Keep in touch with me. ጠይቀኝ፣ አትራቀኝ። Let us get in touch. እንገናኝ፣ አንጠፋፋ። እንገናኝ፣ አንጠፋፋ። Don't forget to keep in touch with me. Don't forget to keep in touch with me. እኔን መጠየቅህን አትርሳ። እኔን መጠየቅህን አትርሳ። Don't forget to keep in touch with me. እኔን መጠየቅህን አትርሳ ለማለት። አሁን ደግሞ ምላሽ እንዴት መስጠት እንዳለብን እናያለን። ሰው እንደዚህ ካለን ለዛ ሰው ምን ብለን ነው ምላሽ የምንሰጠው? ምላሽ ስንሰጥ I will visit you ማለት ትችላላችሁ። እጠይቅሃለሁ ለማለት I will visit you-ን መጠቀም ትችላላችሁ። ሌላው ደግሞ I will write you እጽፍልሻለሁ፣ ሴት ከሆነች ወይም እጽፍልሃለሁ በሜሴጅ ማለት ትችላላችሁ። I will visit you እጠይቅሃለሁ። I will write you እጽፍልሻለሁ ወይም እጽፍልሃለሁ ለማለት። ቤተሰቦች እስከ መጨረሻው ስለተከታተላችሁን በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ